ዶክተር መንበሩና በዛብህ ወደ ግቢ ሲሄዱ ገና ከሩቅ ነጋሪት እያስተጋባ ገብር ገብር ሲል በዛብህ ሰማና የምን ነጋሪት ነው የምን ሰማው አለ ሰውን ለግብር የሚጠራ ነው ሁልጊዜም ሰው ግብር የሚበላ እንዲህ በነጋሪት እየተጠራ ነው አዳ ግብር ሲሆን አዎ ከዛሬ ቀደም አይተህ አታውቅም የለም አይቼ አላውቅም ማየቱ ጥሩ ነው መብላቱን ግን እኔ አልወደውም ስለዚህ ነው ዛሬ እንኳን ካህን ሁሉ ሲሄድ እኔ ተለይቼ ቀርቼ ነበር ታዲያ ይኸውልህ በእኔ ጉሮሮ ውረድ ያለው እህል ውሃ የማይቀር ሆኖ ነጋድራስን ምክንያት አድርጎ አመጣኝ ነጋድራስ ባለብርቱ ውለታዬ ናቸው ከሀገሬ አምጥተው ስራ እስካገኝ ስንቅ ሰጥተው እዚህ ያደረሱኝ እሳቸው ናቸው ታዲያ እኔ ምንም አድርጌላቸው አላውቅም ሲመጡ እንኳ ጠይቄያቸው አላውቅም በጣም ጥሩ ሰው ናቸው አለ በዛብህ ለግቢ ሲደርሱ ከመጀመሪያው አጥር ውጪ ያለውን ሰፊ ሜዳ በቅሎና በቅሎ ያዥ ያሽከር ሞልቶታል ከመጀመሪያው አጥር እስከ ሁለተኛው ያለውን ሰፊ ሜዳ ሰው ብቻ ሞልቶታል ከዚያ የግብር መብያው አዳራሽ ድረስ አለፍ አለፍ እያለ ብዙ አቋራጭ አጥር ይታያል በየአቋራጩ መካከል ያለው ሜዳ ሁሉ ከታች ሆኖ ሲመለከቱት መላሻ የሌለበት ሰው ብቻ ጥቅጥቅ ብሎ የሞላው መስሎ ይታያል ነገር ግን ሳያቋርጥ የሚጎርፈው ሰው ሁሉ እየመጣ በላይ በላይ ሲጨመር ያ ጥቅጥቅ ብሎ የሞላ የሚመስል ግቢ ሁሉንም እየተቀበለ ይውጣል አንዳንዶቹ መኳንንት ታጅበው መጥተው ገና የመጀመሪያውን በር ሳይገቡ ከበቅሎ ይወርዱና እዚያው ውጪ ያደግድገው አጀባቸውን ትተው የሁለተኛውን በር ገብተው እዚያ ያርፋሉ አንዳንዶቹ በበቅሎ እንዳሉ የመጀመሪያውን በር ገብተው እዚያ ይወርዱና አደግድገው የሶስተኛውን በር ሲገቡ ይታያሉ እንዲሁም እንደየማረጋቸው ከሶስተኛው እስከ መጨረሻው አቋራጭ በር ድረስ በበቅሎ እንደተቀመጡ ሲገቡ የሚታዩ ነበሩ ስም የለሹ ተራው ሰው ግን እንኳን በበቅሎ ተቀምጦ በግሩም ቆሞ ሁለተኛውን በር መግባት አይችልም ያ ሁሉ ቁጥሩ ይህን ያክል ነው ተብሎ ሊገመት የማይችል እጅግ ብዙ ህዝብ የመጀመሪያውን በር አንድ ላይ እየገባ ከዚያ እስከ አዳራሹ ባሉት ብዙ ጠባብ በሮች እየተጠራ በየማዕረጉ ሲቀመጥ ካረፈደ በኋላ ከሁለተኛው ጀምሮ ወደ ላይ ያሉት በሮች ሁሉ ተዘጉና ላይ አዳራሹ አጠገብ ከተቀመጡት መኳንንት ጀምሮ ለግብር መኮልኮል ተጀመረ በዛብህ የህዝቡን ብዛት ሲያይ እዚያ እሱ በነበረበት ለሰፈረው ተራ ህዝብ ያን ዕለት ፈንታ ይደርሰዋል ብሎ አልገመተም ነበር ነገር ግን በአዳራሹ አጠገብና ከዚያ ቀጥሎ ካለው አቋራጭ ውጪ በነበረው ሜዳ ከተቀመጠው መኳንንት አንድ ባንድ እየተኮለኮለ በጸጥታና መልክ ባለው አቋቋም ከገባ በኋላ ሌላው ከዚህ መለስ እየተባለ በጅምላ እንደ ከብት መንጋ እየተነዳ መግባት ሲጀመረ ከሁለት ሰዓት በማይበልጥ ጊዜ ውስጥ ላይ ግብሩ ከሚበላበት አዳራሽ ጀምሮ እስከ ሁለተኛው አቋራጭ ድረስ ጥቅጥቅ ብሎ ሞልቶ ምን ቦታ ይበቃው ይሆን ይባል የነበረው ሰው ሁሉ ገብቶ አልቆ በዛብህ የነበረበት የተራው ህዝብ ፈንታ ደረሰ ብቻ ያገባቡ ስነ ስርዓት እንደበዛብህ ለመጀመሪያ ጊዜ ለሚያየው ሰው ከማስገረመውም ሌላ እጅግ የሚያሰቅቅ ነበረ ከላይ ከአዳራሹ አጠገብ ጀምሮ እስከ መጀመሪያው በር ድረስ በያቋራጩ በርና በአካባቢው የነበረው የከልካይ ብዛት ቁጥሩ ይህን ያክል ነው ለማለት የሚያስቸግር ነበር ይህ ሁሉ አጋፋሪ የያዘው ረዣዥም ጨፈቃ አንድ ላይ ቢሰበሰብ አንድ አዳራሽ ይሰራል የበላይ አጋፋሪዎች አዳራሹ ውስጥ ያለውን ቦታ አይተው ሰው በርከት ብሎ እንዲገባ ሲያዙ ሰው በሰፈረበት ቦታ ያለው አጋፋሪ ከዚህ መለስ ተነሱ ይልና በመንጋ ያዛል ከዚያም ሁሉም አንድ ላይ ተነስቶ እየተራበሸ አቅም የሌለው ሲወድቅ
አቅም ያለው በላዩ እየቆመ አጋፋሪዎች ሲደበድቡት ጨፈቃቸው በላዩ እየተሰባበረ በሩን ለመግባት ሲሮጥ ከሞት የሚሸሽ እንጂ መብል የሚፈልግ አይመስልም ነበር። እንዲህ እየተራበሸ ሁሉም አይኑን እየጨፈነ የሚቆምበትን ሳያውቅ እጁን የገዛ አካሉ ክፍል እንዳልሆነ ሁሉ በላዩ ለሚወርድበት የጨፈቃ ማዕት እየጋረደ አንዳንድ ጊዜ አጋፋሪዎችን ማሸንፎ እንደ ውሃ ሙላት ጠርጎ ይዟቸው ይገባል። አንዳንድ ጊዜ ከታች አመጣጡን ያዩና አጋፋሪዎች ቶሎ ተረዳድተው በሩን ዘግተው በጨፈቃ ደብድበው ይመልሱታል። ከሁለተኛው አቋራጭ ውስጥ የተሰበሰበው ሰው እንዲሁ እየተነዳ እየተነሳ ሆራ እንደሸተተው የከብት መንጋ አፍንጫውን አስቀድሞ ወደፊት ሲንጋጋ በግድ እየተደበደበ እየተመለሰ ከወዲያ ወዲህ ሲታመስ ቆይቶ ገብቶ ሲያልቅ በዛብህ በነበረበት ሜዳ የነበረው ህዝብ መግባት ጀመረ። እዚያ የነበረው ህዝብ የመጨረሻው ስም የለሹ እንደመሆኑ መጠን ዱላው፣ ረብሻው፣ ድብልቅልቁ ከዚያ በፊት የነበረውን ሁሉ ብዙ ጊዜ የሚያስመረጥ ነበር። በዛብህ ገና አጀማመሩን ሲያይ እዚያ ረብሻ ውስጥ ገብቶ በጤናው ለመውጣት የሚያይችል ስለመሰለው ግብርን ለመግባት ጭራሽ አለመሞከርን መረጠና በሩቁ አጥሩ ዳር አንድ ሰቀላ ቤት ስላየ ወደዚያ ሸሸ። በሰቀላው ጥግ ሁለት ጨዋ ሰዎች አዘን ቤት እንደተቀመጡ ሁሉ አንገታቸውን ደፍተው ቁጭ ብለው ነበር። አንዳንድ ጊዜ ብቻ ይነጋገራሉ። በዛብህ ግብር መብላቱን ቢቀርበት ለመብላት የሚፈልጉት የሚያደርጉትን ተጋድሎና ያን የሚያስገርም ረብሻ ማየቱ እንዳይቀርበት ከሩቅ የሚመለከትበት ቦታ ሲፈልግ ሁለቱ ሰዎች አጠገብ አንድ ቋጥኝ ድንጋይ ስላየ እዚያ ላይ ወጥቶ ተቀመጠ። ነገር ግን ረብሻው ያስነሳው አቧራ ግቢውንና ከግቢውም በላይ ጠፈሩን በሙሉ እንደ ከባድ ጭጋግ ሸፍኖት ስለነበረ እዚያ ውስጥ የነበረውን ትግልና ድብልቅልቅ የሚነሳውን አቧራ አይቶ ከመገመት በቀር ማየት አይቻልም ነበር። ስለዚህ በዛብህ አጓራውን ብቻ እያየ አጓራው ውስጥ የነበረውን ትግል እየገመተ ተቀመጠ። ለአጋፋሪ ተምትሜ ጉቦ ሳልሰጥ ሲቸኮነው የመሶብ ጓደኞች መሃንት ማረፊያ ሲቀመጡ እኔን ከነሱ ለይቶ እዚህ ተቀምጠህ ጠብቅ፣ እነሱ ሲገቡ ትጠራለህ ያለኝ። ያው አሁን እኛ እዚህ ተቀምጠን ተራውን ሰው መደዴውን ማስገባት ጀመሩ አሉ አዝነው ከተቀመጡት አንዱ እንባቸው ባይናቸው ቅር ብሎ እየታየ። እኔስ ያው ጉቦ ባለመስጠት አይደል ሌላ ምን ጥፋት ተገኘብኝ? ከጦር ሜዳ ስሸሽ ታየው ወይስ የጌታ ትእዛዝ አልፈጽም አሉ? እንደ ግዞተኛ ከጓደኞቼ ተለይቼ ከገዛ አሽከሮቼ በኋላ እንድቀር መደረጉ ጉቦ ባለመስጠቴ ነው አሉ ሁለተኛው። የንጉሥ ግብርና ኡርባን አንድ በመሆኑ ከረድኤቱ ለመካፈልና ጌታችን ከተራ ሕዝብ እንድንለይበት የሰጡንን ደረጃ ለመጠበቅ ነበር። እንጀራማ በየቤታችን ከእኛ ጠርፎ ብዙ ሰውና በላ የለ አሉ አይናቸውን እንባ የሞላው ሰው። ሁለቱ መኳንንት እንዲህ እያዘኑ ሲወያዩ ከከልካዮች አንዱ እየሮጠ መጥቶ አይናቸው እንባ ያዘለውን መኮንን ጠራቸው። አሁን ከማን ጋር ልታስቀምጡኝ ነው መጠሩኝ? አጋፋሪ ጉደታ ከአሽከሮች ጋር ልታስቀምጡኝ ነው? እንደለም ተውት፣ እግዚአብሔር ይስጥልኝ። አደባባይ አምላክ ያፈራደን ብቻ። እንግዲህ እስ ቤት ይሄዳለሁ አሉና ሰውየው ለመሄድ ሲነሱ ይህ ንጉሥን ግብሪማ ወረገጠች ነው ናማሌስ አለ አጋፋሪ ጉደታ በብርቱ ቁጣ የተሰባበረ ጨፈቃውን አስቀድሞ። አኩርፈው ወደ ቤታቸው ሊሄዱ የተነሱት ሰውዬ ታግዶ የቆየው ቁጣቸው ገንፍሎ ከልካውን ለማነቅ እየተንቀጠቀጡ እጃቸውን ከዘረጉ በኋላ የንጉሥ ግብር አልበላም ብለው ከከልካይ ጋር መጣላታቸው ሊያስከትል የሚችለውን በመገመትም ይሁን በሌላ ቁጣቸውን እንደገና ወጠው በረድ ሲሉ ሲያይ ከልካዩ በበኩሉ በጣም ተቆጣ።
ንጉሴን ግብሪ እናቴን እንጀራ ነው ፈልጋለሽ በላል አልፈልጋለሽ አልበላል እና ተረዳና ጊዮርጊስ እስቲ ቅስቅስን ይብላል ወርዳቴን ይመጣለሽ ሌብን አርጋል ንጉሴን ግብሪ ግድዳት ባላል ነው እንጂ ግድዳት ባላል ነው አለ አጋፋሪ ጉደታ እኛን ሰውዬ በመናቅና በመጸየፍ ቁጣው እንደሳት በፊቱ ላይ ሲነድ እየታየ አጋፋሪ ጉደታና አኩርፈው ለመሄድ የተነሱት ሰው ተፋጠው እንደቆሙ አንድ ካለባበሳቸውና ካጀባቸው የከልካይ ብዛት በግምት ከአጋፋሪዎች ሹማምንት አንዱ የሚመስሉ ሰው መጡና ሁለቱንም አዝነው የነበሩ ሰዎች ሲያስጠሯቸው ያ ሁሉ አዘን ወዲያው ተረስቶ ሁለቱም ፊታቸው በቅጥበት በደስታ በርቶ ያጋፋሪዎችን ሹም ተከትለው ሄዱ። በዛብህ የንጉስ ግብር መብላት ግዴታ እንጂ ውዴታ አለመሆኑን ካጋፋሪ ጉደታ ሲሰማ አጋፋሪው ካኮረፉት ሰው ጋር እየተጨቃጨቀ ልብ ሳያደርገው ቀስ ብሎ ከተቀመጠበት ድንጋይ ወረደና ሄዶ ግብር ለመብላት ከሚተራመሰው ህዝብ ጋር ተጨመረ። ነገር ግን በዚያ ጊዜ የሚበዛው ሰው ገብቶ የቀረው ጥቂት ስለነበረ ዱላውም ረብሻውም በዚያው መጠን ተቀንሶ ብዙ ሳይንገላታና ዱላም ሳያገኘው ገባ። እንደገባ አብሮት የገባው ሁሉ ደና ቦታ ፍለጋ እየጣረው ወደ ላይ ሲሮጥ በሩ አጠገብ ክፍት ቦታ ስላገኘ ሳይገፋ ለመውጣትም እንዲመቸው ቶሎ ብሎ እዚያው ተቀመጠና መብላቱን ትቶ አዳራሹንና የግብሩን ስነ ስርዓት ይመለከት ጀመር። ያዳራሹ መጠን በወርዱም ሆነ በቁመቱ እሱ ከተቀመጠበት ሆኖ ዳርቻውን አጣርቶ ለማየት አይቻለም። ልክ በመግቢያው በር አንጣር ወደ መጨረሻው ሲል በአንድ ከፍተኛ ድልዳል ላይ ከፊት በኩል በሰፊው ግልጥ የሆነ ጠርዙ ሁሉ በወርቅ የተከፈፈና ራሱም ወርቀ ዘቦ ግምጃ የሆነ ስፋቱ ከአንድ መጠነኛ ቤት የማያንስ አጎበር ይታያል። እዚያ አጎበር ውስጥ እንዲሁ በወርቅና የቀለሙ ህብር የብርሃን ጸዳል ተከትሎ እየተለዋወጠ አይን በሚያሳስት ሐር ያጌጠ በጣም ከፍ ያለ ዙፋን ተዘርግቶ በዚያ ላይ አንድ የለበሰው ልብስ እንደ ፀሐይ ጮራ አይን የሚለግጥ ሰው ተቀምጧል። እኛ ያለ ጥርጥር ጃንሆይ ናቸው አለ በዛብህ። ከዙፋኑ አካባቢ ድልዳሉ ላይ የተቀመጡት ሰዎች እንደ ጸደቁ ነፍሳት ከጌታቸው ተድላ ደስታ አብረው የሚካፈሉ መስለው ይታያሉ። ስጋውን በወሳንሳ ሁለት ሁለት የስጋ መልከኞች ቀሚስ አልብሰው እየተሸከሙላቸው ጠጁ ባሳላፊዎች እጅ የበሰለ እንኮይ መስሎ ተንጀርጎ እየቀረበላቸው በጸጥታ ሲበሉ ሲጠጡ በእውነት ደስ ያላቸው ይመስላሉ። ከዙፋኑ አቅራቢያ ድልዳሉን ከበው የቆሙት አምዶች እንኳን ልዩ ልዩ ቀለም ባለው ጨርቅ ተሸልመው ከሩቅ ሲታዩ ለአይን እጅግ ደስ ያሰኛሉ። ከዙፋኑ ራቅ ከድልዳሉ ዝቅ እያለ ሲሄድ ግን የሁሉም አይነቱ ይለወጣል። ከሁሉ አስቀድሞ ከድልዳሉ በታች አዳራሹን በወርዱም በቁመቱም ከዳር እስከ ዳር የመላው ህዝብ አንዱ በሌላው ላይ እየተደራረበ ሰፍሮ የሚተራመስ የንብ ሰራዊት እንጂ በተራ ተቀምጦ የሚበላና የሚጠጣ ሰው አይመስልም። ስጋውን መልከኞች ሙዳ ሙዳ አድርገው እየቆራረጡ በሳጠራ ሞልተው አሸክመው ያመጡና ከሩቅ እየወረወሩ አንዱን ፊቱን ሌላውን ደረቱን ሲሉት ልበኛ ቀልቦ ያስቀረዋል። የዘነጋ አምልጦት እመሬት ይወድቅበታል። ጠጅ አሳላፊዎች ጠላት እንደሚያሳድዳቸው እየተጣደፉ ጠጁን በኩባያ እየቀዱ ሲያድሉ በሚጠጡት ሰዎች እጅ እስኪደርስ ግማሹ ያክል በሰውነታቸውም በልብሳቸውም ይፈሳል። ወዲያው የተረፈውን ቢጨርሱም ባይጨርሱም ላልደረሰው ለማድረስ ኩባያውን ከእጃቸው ነጥቀው ይወስዱባቸዋል።
ይህ ሲሆን የኩባያውና የቢላዋው ቋቋዳ ያሳላፊውና ያቅራቢው ያጋፋሪው ጫጫታ በእውነት ራስ ያሳምማል። አዳራሽ ውስጥ የቆሙትን ወጋግራዎች እየተደገፉ የቆሙ ብዙ አዝማሪዎች አሉ። ነገር ግን እጃቸው መሰንቆውን ሲገዘግዝ ያንገታቸውም የደም ስር ተገትሮ አፋቸው በሙሉና በከፊል ሲከፈት በማየት የሚዘምሩ መሆናቸውን ከመገመት በቀር የመሰንቆም ሆነ የነሱ ድምፅ በጭራሽ አይሰማም። እንዲሁም ጥሩምበኞች፣ እምቢልተኞችና መለከተኞች እያደገደጉ ተደርድረው መሳሪያቸውን በያፋቸው ለግበው ጉንጫቸው እንደ ፊኛ ተነፍቶ አይናቸው ፈጦ የደም ስራቸው በየግንባራቸው ተገትሮ ሲታዩ ሁሉም በየመሳሪያቸው ሲጫወቱ ፎቶግራፍ የተነሱ ምስሎች እንጂ ያንለት እዚያ ቆመው የሚነፉ ነፍስና ስጋ ያላቸው ሰዎች አይመስሉም። በዛብህ ያንለት ቤተ መንግስቱ አደባባይ ከደረሰ ጀምሮ ሲያየው የዋለውና ያን ጊዜም እዚያ ግብር ላይ ተቀምጦ የሚያየው ሁሉ ስለ ቤተ መንግስቱ ከነበረው ሐሳብና ግምት በጭራሽ የተለየ ሆኖበት በመገረም ፊት ፍዝዝ ብሎ ሲመለከት በጎኑ የተቀመጠው ሰው በክርኑ ጎሰም አደረገና ወደ ጆሮ ቀረብ ብሎ ሰማህ ወንድሜ? እንግዲህ እኮ ጠጅ ከታደለ ያስወጡናል። ስለዚህ መቼም ግብር በልቼ መጣሁ እንጂ አይቼ መጣሁ አይባልምና ይህን ለማለት እንዲመችህ ባይሆን ከስጋው ትንሽ ብላ አለው። እሺ አለና በዛብህ አይኑን ወደ እንጀራው መለስ ቢያደርግ እንኳን ለመብላት ለማየቱም የሚያስፈራራ ሆነበት። እንጀራው ከጥቁር ጭቃና ከሳር በስሱ ተጠፍጥፎ የደረቀ እንጂ ከእህል የተጋገረ እንጀራ አይመስልም። ወጡም እንዲሁ ወፈር ብሎ የተበጠበጠ ጭቃ ይመስላል። ከዚያ እንጀራውን ተወና ከስጋው ልብላ ልተው እያለ ሲያመነታ ተነሱ በል አለ እዚያ አጠገብ ከቆሙት የአጋፋሪዎች ሹሞች አንዱ። ከዚያ መጋፋቱ፣ መዳፋቱ፣ ረብሻው፣ ድብልቅልቁ እንደገና ተጀመረ። በዛብህ ሰሊቃው መጨረሻ በሩ አጠገብ ስለነበረ የተቀመጠው ቶሎ ተነስቶ በገባበት በር ሊወጣ ሲሄድ አንዱ ከልካይ አንገቱን ይዞ ቢወረውረው ከመሬት ተደባለቀ። ከዚያ ተነስቶ እንደገና ወደ በሩ ለመሄድ ሲሞክር ወየት አባቱ ሊሄድ ነው በር እየተመላለሰ ሲበላ ሊሆን አስቧል አለ ከልካዩ ለመማታት ዱላውን እያመቻቸ። በዛብህ ግራ ገባውና ዞር ብሎ ቢመለከት ሰው ሁሉ የሚወጣበት ሌላ በር መሆኑን ስላየ ቶሎ ወደዚያ ሮጦ አመለጠ። ከዚያ እንደወጣ ደፍተራ መንበሩን በሩ አጠገብ ቆሞ ሲጠብቀው አገኘ። የት ጠፋኝ? አለ ደብተራ መንበሩ። እሱ ጠፉኝ እንጂ ጭራሽ አላገኘውም ብዬ ተስፋ ቆርጬ ነበር። ወዲያው የመጀመሪያውን በር እንደገባን ከአንድ አጋፋሪ ጋር ስነጋገር ባጠገቤ አልነበርክም? ያን ጊዜማ አብሬው ነበርኩ። የህዝቡ ብዛት አስገርሞኝ ለዚህ ሁሉ ህዝብ የሚበላ ነገርስ ቢገኝ የሚበላበት ቦታ ይገኛል ወይ እያልኩ በማያገባኝ ጉዳይ ገብቼ ሳወጣ ሳወርድ ቆይቼ ዞር ብል አጣሁ። እኔማ እንደ አጋጣሚ የማውቀው አጋፋሪ ስላገኘው ለአንተም ለእኔም የተሻለ ቦታ እንዲሰጠን ትንሽ አጎረስኩትና እየመራ የሁለተኛውን አቋራጭ በር አስገብቶ እዛ የምቆይበት ቦታ ሲሰጠኝ ተከትለኛል መስሎኝ ዞር ብል ስለጠፋብኝ። መቼም ከአንተ ቀድሜ ገብቼ መውጣቴ ስለማይቀር መውጫውን ይዤ እስከ መጨረሻ ከጠበቅኩ አታመልጠኝም ብዬ ይኸው ቅድም የወጣው እጠብቅሃለሁ። አለቃ ወጡ? እሳቸውማ ቀደም ብለው ገብተው ወደ መጨረሻ ከሚወጡት መካከል ናቸው። እንግዲህ መውጫቸው ነው። እኔማ በገባንበት የምንወጣ መስሎኝ ተመለሱ ሲባል ሳልገፋ ቶሎ ለመውጣት ወደ ገባሁበት በር ስሮጥ አጋፋሪው እየተመላለስክ ስትበላ ልትውል ነው ወይ ብሎ
ወርውሮት አለኝና ይውትሎ ሶድ ከፊቴ ተጋጠ አለ በዛብህ ትንሽ እንደመሳቀ ብሎ አይ ጎርቷል አቀፋሪዎች ጨካኞች ሰውን እንደሰው ማያዩ ናቸው እኔማ አዳራሹ በፊቱ ይዋጠ በኋላ የሚተፋ መሆኑን ሳላውቅና የሚገባ እንጂ የሚወጣ ሰው ስላላየው እንዴት ያለ ትልቅ ቤት ነው የሚገባውን ሁሉ እየከተተ ዝም የሚል ብዬ ገርሞኝ ነበር በዛብህና ደብተራ መንበሩ መውጫው በራ አጠገብ ቆመው ሲነጋገሩ የሩፋኤል አለቃ ብቅ ስላሉ ሁለቱም ወደ እሳቸው ሄደው እጅ ነሱ ደብተራ መንበሩ ምን ታደርጋላችሁ እዚህ ቆማችሁ የበቀደም ጣነ ሞገር ሲመራ አየሁትች አይደለም አሉ አለቃው በዛብህን ትኩር አድርገው እያዩ አሁን ነው ጌታዬ እሱን ከጌታዬ ጋር ለማስተዋወቅ ጌታዬን ነበር የምንጠብቀው አለ ደብተር መንበሩ ማለፊያ ማለፊያ ከየት መጣ ከጎጃም አለ በዛብህ ትንሽ እንደማፈር ብሎ መሬት መሬት እያየ ድንቅ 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 ሩፋኤል ማገልገል ትሻለህ ቦታ ቢገኝልኝማ ለሱ ደጅ ለመጥናት ነበር አይነተኛ ሙያ ምንድን ነው ለዚህ ማና ለቅኔ መምህርነት ተመርቄያለሁ ቅኔ ቤት ሳለሁ መጽሐፍም አስቀጥል ነበር እንዲያው ድምፀ መልካም ብቻ አይደለህም ባለሙያም ነህና አሉ አለቃ ትንሽ እንደመሳቅ ብለው ነገ ቤት ድረስ ይዘውና አሉ ቀጠሉና ወደ ደብተራ መንበሩ ዞር ብለው ከዚያ ደብተራ መንበሩና በዛብህ አለቃን በቅሏቸውና አሽከሮቻቸው ባሉበት አድርሰዋቸው ወደ ጉለሌ ሲሄዱ እንኳን ደስ አለህ እንግዲህ ምንድነው ደስ ደስ የምትሰጠኝ አለ ደብተራ መንበሩ ስለምኑ አለ በዛብህ ስራ ስላገኘ ገና መች አገኘው አለቃ እኛክል ከተናገሩ ስራ ሰጡ ማለት ነው እኛ ዘንድ የነበሩ ደብተሮች እየረቀቁ ወደ ሌላ ስለሄዱ አንዳንድ ክፍት ቦታ አለ የቅኔ መምህራችንም በቅርቡ ሞተው ቦታቸው ክፍት ነው ልጅ ነህ ይሉ እንደሆን ነው እንጂ እሱንማ ቢሰጡ ጌትነት ነበር ደሞዙ ምን ያክል ነው በአመት 100 ብር አንድ ጥቅጥቅ ያለ ለም ጋሻ መሬት ማደሪያና በወር 3 ዳውላ እላለሁ እንግዲህ እሱ ይረዱኝ እንደሆን ነው እንጂ ሌላ ማን ዘመድ አለኝ ስለሙያዬ ልቦን ሞልቶ ቢናገሩ የማሳፍረው አይደለሁም ለቅኔ መምህርነት መመረቅ ብቻ ሳይሆን ዲማ አለቃ ክንፉ ዘንድ እንደ ሌሎች መምህራን ወንበር ተሰጥቶኝ ብዙ ተማሪ አስተምር ነበር ከዚህም ሌላ ታሪክ ይሁን ሰምና ወርቅ ወይም ህብር ቅኔ ከጉባኤ ቃና እስከ መወድስ እስከ ጣነ ሞገር ፊታቸው ዘርፌ ላሳይ ይችላሉ ትልቅ እድል ነው ትልቅ እድል ነው መልስቲ ለሁሉም እግዚአብሔር ይርዳ እንኳን እንዲያለ ሙያ ያለ ባይኖርም ለነጋ ድራስ ሆነኛው ስል የምችለውን ያክል ብደክም ደስታዬ ነው መቼም ቀድሞ እንዳልኩ አለቃ ስራ ሰጥተው ሩፋኤል እንድትሆንላቸው መፈልጋቸው የተረጋገጠ መሆኑን አውቃለሁ ብቻ ላረጋግጥልህም አልችልና እግዚአብሔር እንዲረዳን መለመን የቅኔ መምህርነቱን እንዲሰጡ ነው ብችል እስቲ ማታ ሄጄ ሞክራለሁ በዛብህ ያን ሌሊት እንቅልፍ አልተኛም የቅኔ መምህርነቱን ቦታ አግኝቶ ጥሩ ቤት ተከራይቶ ስልጡን ወንድና ሴት አሽከሮች ቀጥሮ ሰብለን ጉዱ ካሳ ሰቆ አምጥቶለት ምሽቱ ሆና ማንንም ሳይፈሩና ከማንም ሳይሸሸጉ ሰው ሁሉ ሊቅ ባልና ሚስት እያለ እየተገረመባቸው የሚኖሩት የደስታና የፍቅር ኑሮ ወለል ብሎ ይታየውና ወዲያው ይህ ምኞት እንደተፈጸመ ሁሉ ልቡን የደስታ ሙቀት ሲያግለው ይሰማዋል። ከዚያም ትንሽ ቆይና አለቃ ምንድሉ ይሆን የቅኔ መምህርነቱን ባይሰጡኝ ሌላ ስራ እንደማላጣ ደብተራ መንበሩ አረጋግጦልኛል ለመሆኑ ከኔ የተሻለ የቅኔ መምህር ያገኛሉ
أستيلا ولم أغير إرداء يلاش كزيا كان قبيه لو سيهوي على ورده التايوال هزبو كتاج ودلاي كلاي تملسو ولتاج عند كبت ذلو الله يتدبت دبس الندى عند يتدبت دبك قبا والا حد راش مستبه لجانوه في تنجبلا تسناتوه كالربلت ينجراو النايوت وعينت أكفاريوت الناس عرلافيوت يميستنا قلوبة دونيتا يهلو عند باند تايو ينغوز قبر مالت لك حسنتها لنو على كنساو يوالو هلو اندقنا باين لنو في تتراغب توسيرية ملكة أرى لمهم ملو يتوبيان يغزو تنزيه تشعال انجران نوت أطرونو سون بنغاري تارتون دي على نغر أقربو بلو يميلو ويس سون اندسو بايقو توتيون سوس يان لما يتم قوامي أسفرار را نغر لمبلاد يان ياكلي مسكبك بفت مينيون ينغوز قبر سلوانا نونجي انجران ما بيتاكي نوشاتان مالو كاكل كايو غاري تدعلو سمكونا ينغوز قبر زارين دا ايوت كونا راي عاسمين كدها بيت تلمنو يمي بلا قراش بس انتدعامو يلم ينغوز قبر يبقلو عد اللم يمي فلقو ليلا نقري مروال مني هون ينغوز قبر قبر ما جمع دانو هديا نغوز داي كفلا يلا اسمنه لنغوز داي مي كفل نغرقن الزلاي على تسمعنا حزبو بلانجي من دا كفلة هنا عقل موت حزب لنقوس اني كفلة ويكبر دانو حزب كسونت ودنسانت درجة راسون زكادرقو تدفتو تمتو يسونت مبتون ناكبرو نولوتتو يماي بلانا قربلتو تنقو تدكتكو لنقوس امي قزامونون امي اصايب بدنا نقوس امي ان يايو دس امي سنو بزدين كهبتو حبت كفلو اندمي قبر كثونتو كفلو لنقوس امي قبرو يمنفس قبرنو لك مسارتو يمون عالبت مسار الجوم كنقوس امي قتل لك مقوان انتبيت بقر بسراسو يد قبر يمي بالنا قريل بسو تترتو يمي بلاو لقز بازبوت يمي بلاو ورات النامسان يمي بلاو بجا سو مدارتون ساوك برا جنجزي لماد يوردتون ملكت عند كبر ملكت قوتروت يمن كربين بلو عندنا يا كبودة تاقار عند تتعلو تساو يالك سال كودة تايلقو بسنو ما مالين يو يدفعون جي يقبر مسارات من مهونون يميوكي مسلال قاله كزيام قدتا هنقوسين قبري قددات بلالنو انجي وددات بلالنو يالو تزالونا بتاون كتبلو ساقا لنقات لاي تميحن كالف اليوس توسيل نقالي وجه سنجاجو تنسا كزيام منا تكتو ولا دفتر عمان برويدة عن تدل عمنا باك على دفتر عمان برو بزابين كالوكسياي انديت عدرك كمالتون قواس قدمو انديت على بزاب لبو بلستافا انتزو تعفو طولي وطعن دفل لقولو بدلتو ستزين دفع الدفل كالوكية تسمع ادل عمناش يا كمي شلو تعان عندنا نقر كنيا درقي تنحي مجمع مريس نقر عجو بتعام تسولو عجو دهنانو بسراوني جمر حال بيتشا رسجي تلانتيا لنقر كوا عندنا نقر عالة من موتاو كفتن ياسلونا مشواميا يكفل بدا من يأكل مطوبر مطوبر ما يتاقين يالا مطوبر قليلو جميك بلوتنو نگرگن انتن عدبکاو امی فلگو سلمی مسلو
ماتم باي مولا ايكا باليونا انديو كني اندماي سدور بتانياني نقادرا سونينيو ينسي سمو عند جنب مارنا عند جنب كبير ستع اللو بلو لدب ترامن برو قال ستو بس يالاي بزاب بكراسو هيا برجم رو يكني ممهرنتون اغنية كزيام نقادرا سونينيو ولا قراتشو سيمالزو سرام عزون النا يمين ربط بوتا زرزرو صفو اقرام انقراتشون سيالفو ديما لبودو كاسا ستولتن ديالفو عدرابلو ستاتشون.